የጅማ ዩኒቨርሲቲ ህግ ትምህርት ቤት ነፃ የህግ አገልግሎት መስጫ ማዕከል በ2000 ዓ.ም በበጎ ፈቃደኛ መምህራን ተቋቋመ። ማዕከሉ ለመመስረቱ ዋነኛ ምክንያቶቹ የፍትህ ተደራሽነትን ለዜጎች ለማስፋፋትና ለሀገሪቱ ሁለንተናዊ እጅግ የሚያስፈልጉትን ብቁ የሆኑ ተግባራዊ ተሞክሮ ያላቸውን የህግ ተማሪዎች በማሰልጠን በኩል የጅማ ዩኒቨርሲቲ የህግ ትምህርት ቤት የራሱን አስተዋጽኦ እንዲያበረክት ለመርዳት ነው። የህግ አገልግሎት የሚሰጡት አንደኛ በፍቃደኝነት ነው። ሁለተኛ ልጆቹ ወይም ተማሪዎቹ እና መምህራኖቹ የሚሰጡት ለደሃው ማህበረሰብ ነው። አቅም ኖሯቸው ጠበቃ ገዝቶ መከራከር ለማይችሉት ችግረኛ ማህበረሰብ ነው። አንደኛ በእያንዳንዱ ቦታ ላይ የሚማሩትን በየትምህርት ዘርፉ የሚማሩትን አንቀጾች ተግባራዊ የሚያደርጉበት ነው። ሁለተኛ በፍቃደኝነት ነው። ስለዚህ ነገ ወደ ተግባር ሲወጡ ልጆቹም አይቸገሩም። ሁለተኛ ማህበረሰቡንም የተቸገረው ማህበረሰብን በዛው ይረዳሉ። ስለዚህ ዘርፈ ብዙ ነው ማለት ነው እዚህ አይነት። ሶስተኛ የካሪኩለማችንም ግብ የምናሳካበት መንገድ ነው። በፕራክቲካል ክሊኒካል ፕሮግራሞቹ በሚወጡበት ጊዜ ተማሪዎቹ እዛ ጋር ተግባራዊም እያደረጉ ነው ማለት ነው። አቃቢ ህግ ማቅረብ የማይችል ከሆነ ክስ መመስረት የማይችል ከሆነ ያ ሰው ነፃነቱን ማግኘት አለበት። ይሄ ፐርሰናል መብቱ ነው። መቻል አለበት። በዚህ አገልግሎት ውስጥ